ሳይንስ ሙዚየም ሲመረቅ አላማውን እንደገለጽ ነው የዚህ ሙዚየም መገንባትና መመረቅ ዋነኛ አላማ ለትውልድ የሚሆን ነገር ለመጣል ትናንትናን መለስ ብለን ማየት የምንችል ዛሬን አበክረን የምንሰራ ነገን ግን የምንዋጅ መሆን ካልቻል ነገር ሁሉ ዛሬ ብቻ ከሆነ እዳ እና ገፈት ለልጆቻችን ስለሚሸጋገር እንደዚህ አይነት ሙዚየም ሰርተን አለም ላይ አሁን እያጋጠሙ ያሉ ፈተናዎች ችግሮች ተግዳሮቶች እንዴት ትውልድ ተገንዝቦ ራሱን ከዚያ መታደግ እንደሚችል ለማስተማር ነው አለም ላይ በማንኛውም ሰዓት ሊያጋጥሙ ይችላሉ ተብሎ የሚያስፈሩ አራት አምስት ነገሮች አሉ አንደኛው ክላይሜት ቼንጅ ነው ክላይሜት ቼንጅ በማንኛውም ሰዓት የከፋ ችግር ሊያስከትል ይችላል ከዚህ አንጻር አፍሪካ በተሻለ ልትሰራ የምትችለው ነገር ቢኖር ክላይሜት ቼንጅን የሚያስከትለውን አደጋ መከላከል ነው ለዚህ ነው ግሪን ሌገሲ እስከ 2026 50 ቢሊየን ችግኝ እንተክላለን ብለን ዘንድሮ 32 ቢሊየን ለመድረስ ጀምረናል የምን ተክለው ምግብ ነው የምን ተክለው መድኃኒት ነው የምንተክለው ኢንዲጂኒስ ሀገር በቀል የሆኑ ዝርያ ያላቸውን ዛፎች ነው ይሄ ኢትዮጵያን ብቻ ሳይሆን ለአፍሪካ ፈርቀዳች በጣም ወሳኝ የሆነ ስራ ነው ይሄንን ስራ ታስታውሱ ከሆነ በዚሁ ሳይንስ ሙዚየም የግብርና ኤግዚቢሽን ለአንድ ወር ሲቆይ ታይቷል ያ የዛ ኤግዚቢሽን አላማ አሁን ስንዴና ምርት ሩዝና ምርት ብቻ ሳይሆን አሁን ዛፍነት እና ከሚመጣው የአየር ንብረት አደጋ ራሳችን መከላከል እንቻል የሚል እንድምታና መልእክት ለልጆቻችን ያለው ነው ሁለተኛው የሚያስፈራው እና በቅርብ ርቀት ያለ አደጋ ከቴክኖሎጂ ጋር የሚያያዝ በተለይም አርቲፊሻል ኢንቴሊጀንስ ማንኛውም የሰው ልጅ መረጃ ወደ አንድ ቋት በሚገባበት ሰዓት እና ያ ቋት ሲጠቃ የሚያስከትለው አደጋ ቅድም ካነሳሁት የሚያንስ አይደለም ለዓለም ከፍተኛ ስጋት ነው ከዚህም አንጻር የአርተፊሻ ኢንቴልጀንስ ተቋም ተቋቁሟል ከዚህ ቀደም እንደነበረው በሌሎች ቴክኖሎጂዎች ሁራ እንደቀረ ነው አይነት አይሆንም በጣም የሚያኳራ ባይሆንም ጅማሮ በጣም ጥሩ ነው እዚሁ የሳይንስ ሙዚየም ውስጥ ታስታውሱ እንደሆነ ከወር በላይ የቆየ የቴክኖሎጂ ኤግዚቢሽን ነበር እዚያ ለልጆቻችን ማስተማር የፈለግነው ነው አርቲፊሻል ኢንቴሊጀንስ የሚያስገኘውን ጥቅሞች አደጋ ቢያስከትልብን ደግሞ እንዴት መከላከል እንደምንችል ለማሳየት ነው እነዚህ ጅማሮዎች ብዙ ሰው እያየ እየተማረ እያስተማረ እየጠየቀ ሲሄድ ቢያንስ እንደ ሀገር በዚህ ዘርፍ ሊመጣ ከሚችል አደጋ ራሳችን ለመከላከል ያስችላል ማለት ነው ሶስተኛው በጣም የሚያሰጋው አደጋ ፓንደሚክ ነው ኮቪድ ትንሽ ምልክት አሳይቷል ከዛ የከፋው ግን ሊመጣ ይችላል አፍሪካን ኢትዮጵያን በጣም የሚያሰጋው ነገር በፓንዴሚክ የሚመጣ ያልተጠበቀ ያልተዘጋጀንበት አይነት ወረርሽኝ ነው ከዚህ አንጻር የጤና ሚኒስትር ብዙ ነገሮች ጀምሯል በዚህ ኤግዚቢሽን ዛሬ ያየው ነገር ተስፋ ሰጪ ነው ግን ሊመጡ ካሉ አደጋዎች አበክረን ልንሰራበት ከሚገባው ኮር ኤሪያ አንዱ ጤና ነው ጤና ማለት ሆስፒታል ማለት ብቻ አይደለም ጤና ማለት መድኃኒት ማለት ብቻ አይደለም የአኗኗር ዘዬ ነው አመጋገብ አኗኗር አሰፋፈር የከተማ ፕላን ስፖርት ስለ ጤና ያለን ግንዛቤ ስለ ኒትሪሽን ያለን ግንዛቤ ይሄ ሁሉ ተደምሮ ጤናችን ላይ ኢምፓክት አለው እንደዚህ አይነት ትምህርት ልጆቻችን እንዲቀስሙ የሚያስችል ኤግዚቢሽን ነው መተው ቴክኖሎጂ እንዲያዩ መጥተው ሀኪም የመሆን ህልማቸውን እንዲናገሩ ብቻ ሳይሆን ጤና ማለት የአኗኗር ዜና ስርዓት መሆኑን ተገንዝበው በሁሉም አስፔክት በትምህርት ቤት ልጆቻችን ላይ በሰፈራችን በየእምነት ተቋሞቻችን ሁሉ ልንነጋገርበት ልንማማርበት የሚገባ ርዕሰ ጉዳይ እንደሆነ ለመገንዘብ ነው የጤና ጉዳይ በጣም በጣም ክሪቲካል ነው አሁን ካለው በላይ ደግሞ አደጋው ሲመጣ አስቸጋሪ ነው እና ዝግጅት ስለሚያስፈልግ የአሁኑ ኤግዚቢሽን ዋና ትኩረት መሆን ያለበት ጄኔሬሽን ላይ ትውልድ ላይ ነው ልጆቻችን ስፖርት መስራት የአመጋገብ ስርዓትን መፈተሽ ጤና ላይ ያለን ትኩረት በትምህርት ቤት ብቻ ሳይሆን ቤትን መወያየት እየቀጠልን እየተነጋገን ንጽህናን ጽዳትን የምንጠበቅበትን እድል ልጆቻችን እንዲፈጥሩ ማድረግ የሚያስችል ነው አራተኛው የሚያሰጋው ነገር ጦርነት ነው ለሀገር ውስጥም ከሀገር ውጭም በጣም የሚያሰጋ ነገር ነው ጦርነት ጦርነትን በሚመለከት በቅርቡ ታስታውሱ እንደሆነ ፊልሞች ይታያሉ የደህንነት የፖሊስ የአየር ኃይል እያሉ ይሄ ዝም ብሎ ድንገት የሆነ ጉዳይ አይደለም ይሄ ተቋሞቹን ኤክስፖዝ ለማድረግ ነው እነሱ ጋር የሚፈለግ ቴክኖሎጂ እነሱ ሳያውቁት በአንድ ሀይ ስኩል ወይም ኮሌጅ ሊኖር ይችላል ለማገናኘት የምንችለው አጥር አጥረን አትድረሱብን ብለን ሳይሆን ራሳቸውን ኤክስፖዝ እያደረጉ ሲሄዱ ተማሪዎች ለካ እንደዚህ አይነት ነገር መከላከያ ይፈልጋል ደህንነት ይፈልጋል ለሀገር ሴኩሪቲ የሚያስፈልግ ገጀት ነው እኔ ሊሰራው ይችላለሁ እያሉ እንዲመራመሩ ስለሚያስችል ነው በፊልም ትናንሽ ነገር ብልጭ ማድረግ የተጀመረው ይህንን ካጠናከርን ተቋሞች ከገነባን በሀገር ውስጥ ጦርነት ለማስቀረት ከውጭ ደግሞ የሚፈጠር ጦርነት ብዙ ነገር ስለሚረብሽ ቢያንስ እንደ ሀገር የመቀጠል እድላችን ለማስፋት ያስችላል አምስተኛ እንቀጥል ካልን ኢነርጂ ነው ግሪን ኤነርጂ ላይ በአፍሪካ ግንባር ቀደም የምትባል ሀገርናት 98 ገደማ የኤነርጂ ሶርሳችን ግሪን ነው በሃይድሮ ላይ እንሰራለን አየር ላይ እንሰራለን በዊንድ እንሰራለን በጂኦተርማል እንሰራለን እነዚህን አጠናክሮ መቀጠል ያስፈልጋል የኤነርጂ ክራይሲስ በአለም ደረጃም በአፍሪካ በተለይ በቅርብ ርቀት የምናየው ነው የኤነርጂ ፍላጎት ከፖፕሌሽን ጋር እያደገ ይሄዳል በዚያ ልክ ማምረት ለማምረት መዘጋጀት ደግሞ ከሌለ ሰው ኢነርጂ ዲፔንደንት እየሆነ ስለሚሄድ በብዙ ይጎዳል እና በህዳሴ በኮይሻ በሌሎች የኢነርጂ ሶርሶች ላይ የምናደርጋቸው ኢንቨስትመንቶች ነገ እንደ ባርጌኒንግ ፓወር ኢትዮጵያን የሚጠቅሙ ይሆናሉ እና የሚሰሩ ስራዎች ምን አይነት አደጋ ከፊታችን አለ እነሱን ለመከላከል ትውልድን እንዴት እናንቃ በሚል እሳቤ ከሚሰሩ ስራዎች አንዱ የሆነው ለትውልድ ታሳቢ ያደረገው የጤና ግዚብሽን ዛሬ በይፋ ተጀምሯል እዚህ ያለን ሰዎች ለማየት ለመማር እድል አግኝተናል ልጆቻችሁን እንድትጋብዙ አዋቂዎችን ብትሆኑ እየመጣችሁ እንድታዩ ይህ ልንወያይበት ልንነጋገርበት የኗኗር ዚያችን ልንፈትሽበት የሚገባ ዛሬ በጣም አስፈላጊ ነገ ደግሞ ለልጆቻችን ከፍተኛ አደጋ ሊያስቀር የሚችል ጉዳይ ስለሆነ በሚቆይበት ቆይታ ውስጥ በርከት ያሉ ሰዎች መጥተው እንደሚያዩ እንደሚማሩ እንደሚመራመሩ አንዳንዶች ደግሞ ህልማቸውን ፈልገው እንደሚያገኙ ተስፋ ይደረጋል ባየነው እና ባለው ጅማሮ በጣም ደስ ብሎናል የጤና ሚኒስትር እና የጤና ማህበረሰብ በሙሉ ኢትዮጵያ በጣም ስጋት ስላላት ፓንደሚክ ላይ አበክራችሁ እንደተሰሩ አደራ ማለት ትፈልጋለሁ እጅግ